እናወራለን የማስተማሪያ መንገዶችን እናወራለን እነዛን እናወራበት ምክንያት ምንድነው ልጆችን ስናስተምር ልጆችን በቤት ውስጥ ባህሪ ስናስለምድ ልጆችን መጽሐፍ ቅዱስ ስናስተምር እምነታችን እና አቋማችን የምናምንበትን እንኳን ለማስተማር የልጆችን የመማሪያ መንገድ መጠቀም የተሻለ ያግባባናል እኔ ለምሳሌ የምናገረው አማርኛ ቋንቋ ከሆነ እኔን በአማርኛ ማናገር ይቀላል ሌላ ቋንቋ ተጠቅሞ ይግባሽ ከገባሽ ይግባሽ ካልገባሽ አይግባሽ እኔ ችግር አይደለም ብሎ በሌላ ቋንቋ ከማውራት ሶ ልጆችን በሚማሩበት መንገድ ብናስተምራቸው የተሻለ አንደርስታንድ ያደርጋል ሶ አራቱ ልጆችን የምናስተምርባቸው እንደ ወላጅ አራቱን የማስተማሪያ መንገዶች እናወራለን በዋናነት እነዚህ ጽሁፍና መጽሐፍ ጋር የተያያዙ ጽሁፍና ከመጽሐፍ ጋር የተያያዙ የምንላቸው ለርኒንግ ስታይል ያላቸው ልጆች አሉ እንደዚህ አይነት ልጆችን የምናገኝበት ዋና መንገድ የተጻፈ ነገር በመስጠት ነው ሶ የሚገባቸው ከምንነግራቸው ይልቅ በመጽሐፍ ተጻፈ ነገር ስንሰጣቸው ሶ ጻፊ አንዳንድ ሰው አይታችሁት ከሆነ እንትናርገሽ ቀጥለሽ እንትናርገሽ በእናትሽ ጻፊና ቴክስት አድርጊልኝ የሚሉ ሰዎች አደብት ላይ ስታያቸው በጣም የተጻፈ ነገር ይፈልጉ ካልተጻፈ ቶሎ አይምሯቸው ውስጥ ፕሪንትድ የማይሆን እንደዚህ አይነት ልጆች በነገራችን ላይ ከጽሁፍ ጋር የተገናኘ ህይወት ስላላቸው ብዙ ጊዜ የተጻፈ ዶክመንት ስለሆነ ትምህርት በጣም አቺቭ ያደርጋሉ ጎበዞች ናቸው ቁጭ ብለው ቪዲዮ ከምታሳዩቸው ይልቅ ቁጭ ብለው አንድን ማንዋል ማንበብ የሚችሉ የሚረዱ ከዛ ሄደው ማሽን ለመፍታት የማይቸገሩ ልጆች ማለት ነው እንደዚህ አይነት ልጆችን የምንይዝበት መንገድ ከጽሁፍና ጽሁፍ ነክ ከሆነ ነገር ጋር ከንባብ ነገር ጋር ማያያዝ ነው ያነበቡትን ድምጻቸውን ከፍ አድርገው ያነበቡትን ወይም ሊያነቡ የሚፈልጉትን ማቴሪያል ድምጻቸውን ከፍ አድርገው በማንበብ አይደለም የምታገኛቸው ዝም ብለው እንዲያነቡ ብትሰጧቸው ብዙ ትምህርቶችን ሊያገኙ ይችላሉ ማንኛው በቤት ውስጥ ህግ ካላችሁ ሽንት ቤት ተጠቅመን ለጨረስ ፍላሽ ታደርጋለች ጅን ትታጠባለ ከሆነ በቃላችሁ ለምንድን ነው ፍላሽ የማታደርገው ለምንድን ነው ማትታጠበው ከማለት ይልቅ መጽሐፍና መለጠፍ ምክንያቱም በምን ላይ ቢገባቸው ብለናል የተጻፈን አንደርስታንድ በትምህርት ቤት ሲስተም አሁን ያለው የትምህርት ሲስተም እንዳለ መጽሐፍና ጽሁፍ ስለሆነ ለልጆች ለእንደሱ አይነት ልጆች እንደዚህ አይነት የመማር መንገድ ላላቸው ልጆች በጣም አትቸገሩባቸው ትምህርት ደብተራቸውን ይመጣሉ ኮሚትመንቱን ስላላቸው ቁጭ ብለው ያነባሉ ይጨርሳሉ እንደጨረሱ ይፈተናሉ ጎበዞች የምንላቸው ናቸው ምንም የማይቸገሩት ሁለተኞቹ ቁጥር አድናቂዎች የምንላቸው በጣም ከቁጥር ጋር ህይወታቸው የተያያዘ ስለ ሰውነት አካል ስታስተምሯቸው ሁለት እጅ ሁለት እግር አንድ አፍንጫ ሁለት ጆሮ ስትሏቸው ገና ጆሯቸው የሚከፈት ህይወታቸው ከቁጥር ጋር የተያያዘ ሳያስቡት ሁልጊዜ ካልኩሌት የሚያደርጉ በእኛ አማርኛ ገብጌዎስ የምንላቸው ገብጋባን የሚመስሉ በቃ ሁልጊዜ ቁጥር ጋር የተያያዘ ቢዝነስ ፓርትነር ልትረዳው አትችልም ነዳጅ እየቀዳሁኝ አለች አሁን ስንት ኪሎ ሜትር ያስኬደኛል ይህን ያህል ኪሎ ሜትር በሚቀጥለው ሳምንት እንትን ስለሚሄድ ይህን ያህል ያስጨምረኛል በቃ ገብጋባ ይለኛል ባል ያለች ግን ምን ገብጋባ አይደለም በቃ ህይወቷ ከቁጥር ጋር የተያያዘ ልትረዳው አትችልም አንድን ነገር ለማስጨረስ ስትፈልግ አራት ሶስት ብያለሁ ሁለት ካሏት ቶሎ አክት ማድረግ የምትችል ቁጥሩ እያቀነሰ መምጣቱ ሳይሆን ብቻ ሳይሆን ከቁጥር ጋር ህይወታቸው የተያያዘ የምንላቸው ሰዎች በጣም በህይወታችን ሚዝረብል ጊዜ የሚሰጡን ሰዎች ብለን የምናስባቸው ናቸው በቃ ከቁጥር ጋር ካልተያያዘ ምንም ነገር የማይረዱን የምንላቸው ህይወታቸው በሙሉ መንገብገብ የሚመስለን ግን ሊረዱታቸው ሁልጊዜ በካልኩሌሽን ናቸው ስንት ብር አወጣው ዛሬ ብለው በቀን ማታ ሪፍሌክት የሚያደርጉት ቁጥሯ ነው ስንት ብር ያወጣት ወይ ስንት ቦታ ሄድኩ ማለት ነው ሁልጊዜ ከስንት ጋር የተያያዘ ህይወት ያላቸው ቁጥር ብቻ ፕሬፈረንሳቸው እነዚህም ልጆቻችሁን የተማሩትን ትምህርት ስታስተምሯቸው ሰቨን ፕላኔትስ ወይም 56 ሀገራት 20 ወንዞች ብላችሁ የምትጀምሩ ናቸው ከዛ በኋላ ነው ጆሯቸው የሚከፈት አለበለዚያ ወንዞች እና ጠቀሜታው ስትሉ ገና ሀሳባቸው ብትንትን ይላል ሊረዱ የሚችሉበት መንገድ በራሳቸው ስለሆነ በነገራችን ላይ ይህንን የምናደርገው በትምህርት ህይወታቸው በተለይ በትምህርት በፈተና ህይወታቸው ሰክሰስፉል እንዲሆኑ ስለምንፈልግ ነው ምክንያቱም እኛ ታግለን በእኛ መስመር ስራ አስገብተን አዎ ስነግርህ አዳምጠኝ ብለን የሚያዳምጥ ልጅ አለችም ከማለት ይልቅ በሱ ጫማ ገብተን ብናስተምራቸው ይሻላል ለዛ ነው እንደዚህ አይነት ትግል ውስጥ የምንገባው ልጆቻችን በሚመቻቸው መንገድ በማስተማር ሶስተኞቹ በጣም የተባረኩት የምንላቸው ካልነካ በኋላ ምንም የሚሉት በእንግሊዝኛ ኪነስተቲክ ይሏቸዋል በጣም ቁንጥንጥ ማለት ነው አንድ ቦታ ላይ የማይቀመጡ አሁን አሜን ስጠይቀኝ ነበር ከየት እስከ የት ትንቀሳቀሻለሽ መጨረሻሽ ንገሪኝ ብላኝ ከዛ እስከዚህ ብለሽ ያዥልኝ ይያታሉ አይታችሁ ከሆነ እኔ ኪነስተቲክ ነኝ እጄ ሁሉን የሚያወራው
ልረዳው አልችልም። እጄ ከተንቀሳቀሰ እንጂ ከተያዘ እንደ ጣሊያን ዝም የምል ይመስል እጄ ያወራል፣ ሰውነቴ ያወራል። ፉል ኦፍ ኤክስፕሬሽን ክነስተቲክ የምንባል ሰዎች ለክፍል ውስጥ አንመችም፣ ለጠባብ ቤትም አንመችም፣ ለትምህርት ቤትም አንመችም። በጣም ቁልጥልጥ ናቸው። አረፈው አይቀመጡ። እስቲ ተሳስተ ሁለት ደቂቃ ቁጭ በልና ደስ ይበለኝ የምንባል ሁልጊዜ በሙቭመንት ላይ ያለን ማለት ነው። በትምህርት ቤት ደግሞ እግራቸውን ሰዓት ብድግ አድርገው ጓ የሚያደርገው መታ አርገው አቤት አቤት ሚስ እኔ አልነካሁትም እኔ አልነካሁትም ሁልጊዜ በእንቅስቃሴ ላይ ያሉ ልትረዷቸው አትችሉ። አርፈ ተቀመጥና እስቲ አለሙን ግርም ይበለው የምትሏቸው ሆስፒታል ወስዳችኋቸው የሁሉንም ዶክተሮች ክፍል አንኳክተው የሚገቡ ተሰብስበው የማይቀመጡ በአደልት ኬዝ ደግሞ እንደኔ አይነቶቹ ማለት ነው እጃቸው ሁሉ የሚያወራ በእንቅስቃሴ ላይ ያሉ ቁንጥልጥ አንድ ቦታ ላይ የማይቀመጡ ፎከስ ያሉ አቴንሽናቸው በጣም አጭር የሆነች ግን በእጃቸው ሙያ ያላቸው በሙሉ ሰውነታቸው የሚሰራ የዳንስ አክቲቪቲ፣ የአርት አክቲቪቲ፣ ይሄ የእንቅስቃሴ ሙያ፣ የመፈታታት መገጣጠም፣ የኤሌክትሪክ የስልክ የሚፈቱ ምናምን የምንላቸው ሁልጊዜ ክነስተቲክ ናቸው። በጣታቸው ጫፍ የሚጠቀሙ በሙሉ ሰውነታቸው የሚጠቀሙ የምንላቸው እንደዚህ አይነት ልጆች ስናሳድጋቸው በጣም በጣም ከባዶች ናቸው። ምክንያቱም ከትምህርት ቤት የሚመጣላችሁ ልጅ አልፎ አይቀመጥም። እንዴት እንደማስተምረው አላውቅም። ከዚህ የተጀመረ በዛ በኩል አልፎ በጀርባ ይመጣል እና እንዴት አድርጌ ላስተምረው? እንደምታደርግ አድርገው ትባላላችሁ፣ ትመክሩታላችሁ። በማግስቱ እንደሄደ ከዚህ የጀመረ ድጋሚ በዛ ጋር ይመጣል። ከዛ በማግስቱ ደግሞ ከዚያ የጀመረ እዚህ ድረስ ይመጣል። ልትረግታችሁ። እንደዚህ አይነት ልጆች የመማር ስታይላቸው ራሱ በራሱ በመጡ ውስጥ በመንቀሳቀሱ ስለሆነ ልጆችን እንዲሰማችሁ የምትፈልጉ ከሆነ ቆመው እንዲያዳምጧችኋል። ምንድን ነው ችግር? ተቀምጠህ እንድታዳምጠኝ የምፈልገው ማለት አንችልም። በ21ኛው ክፍለ ዘመን ሀሳባቸውን የሚወስደው ምርጫቸውን የሚያበዛው በጣም ሰፊ ድል ስላለ ወደሚመቻቸው መንገድ ስናመጣው በተቻለ ልጆቹ ቆመው እየተንቀሳቀሱ እንደፈለጉ ግን እንዲማሩ መፍቀድ። ልክ የቅድሞቹን ጽሁፍ ሰጥተን አንብበው የምትማርበት መንገድ እሱ ከሆነ አንብበው እና ይግባ እንደምንለው እንዲሁ ልጆቻችንን ደግሞ ክነስተቲክ የምንላቸውን ደግሞ ተንቀሳቅሰህም ተቀምጠህም ተነስተህም ብቻ አዳምጠኝ የምንልበት ዘመን ላይ መድረሳል። የ21ኛው ክፍለ ዘመን ይሄ ነው። ገና ከልጅነታቸው እንትን ትምህርት አልወድም፣ እንትን በጣም ደካማ ነኝ፣ አልፈልግም የሚሉት በሚመቻቸው መንገድ ስለማናስተምራቸው፣ በሚመቻቸው መንገድ ብናስተምራቸው ልጆቻችንን ኢፌክቲቭ ማድረግ እንችላለን። አራተኞቹ የሚታይ አድናቂዎች የምንላቸው በጣም ቪዥዋል የሆኑ ማለት ነው። በጣም መልክ የሚያዩ ለውጥ የሚያዩ እኔ ቪዥዋል አለመሆኔን የማውቀው አንድ ጊዜ አንድ የነበረ ቤት ፈርሶ ህንፃ ተሰርቶ ሁሉ እዚህ ጋር ቤት ነበረ ሲሉ ነበረ እንዴ ብያቸው፣ አንቺ ምን አይነት ልጅ ቼንጅ ብላይንድ ነው፣ ቪዥዋል አይደለሁም፣ በጣም ቪዥዋል አይደለሁም፣ በጣም ነው የምቸገረው። ምንም ነገር አይቼ ልብስ ትለውጡ፣ ፀጉር ትለውጡ፣ ቀለም ትለውጡ፣ ምንም አላውቅም። ገኒ ጓደኛዬ በጣም ቪዥዋል ናት። ምንድን ነው አቀላቀልሽ? ውሳ ከላይ ያለውን ከታች አታመሳስይም እንዴ ትላለች። እኔ አይታየኝ ከላይ ሰማያዊ ለብሳ ከታች ቢጫ ትልበስ ምትልበስ ነው ያላት። ልትረዳው አትችል። በቃ አይኗ ውበትን ማድነቅ ይችላል። አይኗ ፓተርንን ያያል። ሁልጊዜ አስተካካይ፣ አደላዳይ፣ የቤትን ቅብ ገምጋሚ እንትን ቢደረግ ትንሽ ይሄኛው እንትን ቤት እንትን ሰፋ ያለ እንትን ልቅቅ ይል ነበር ምናምን የምትለዋላት። እኔ በታሪክ ገሚ ወለድ አይመጣል። ቪዥዋል ለርነሮች ማለት በጣም በማየት የሚገባቸው ስታስተምሯቸው ምስል ከሳች ቃላት መጠቀም አለበለዚያ ምስል ማምጣት ይኖርባችኋል። ቪዥዋል ተማሪ ልጆች ካሏችሁ፣ ቪዥዋል የሆኑ ልጆች ካሏችሁ አውርታችሁ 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 እንደጨረሳችሁ አሁን ምን አልኩኝ ብትሏቸው ቅንድብን እንዲህ ይላሉ። ምን ይሉት ያወራ ነውን አደለ የሚሰሩት የሚታየው። ስለዚህ በተቻላችሁ ምስል ከሳች የሆነ ቃላት በመጠቀም የሚያማምሩ ቃላት በመጠቀም ለማሳመን መሞከር ለማስረዳት መሞከር አለበለዚያ ደግሞ ቪዥዋል ፒክቶሪያል ዲስክሪፕሽንስ የሚሆኑ ቻርቶች አሉ አይደል? የመንገድ ላይ የሚሸጡት እንደሱ አይነት ወስዳችሁ ነው የምታስተምሯቸው። አሊያ ራሳችሁ ፈጥራችሁ ስላችሁም ሊሆን ይችላል። አለበለዚያ እነዚህ ልጆች እናንተን ለማስደሰት አሀ አዎ አሀ ይላሉ እንጂ በስተመጨረሻ አልያዙትም። እንዲይዙላችሁ የምትፈልጉ ከሆነ ግን እንደ መማሪያ መንገዳቸው ማወቅ ትችላላችሁ፣ ማስተማር ትችላላችሁ። ሌላው ባጠይቁኝም እናንተ ጥሩ ሰዎች ስለሆናችሁ አጠይቁኝም፣ ግን ልጄ ምን አይነት ተማሪ መሆኑን በምን አውቃለሁ? ከዝንባሌ ሲምፕሊ ከዝንባሌ ማወቅ ትችላላችሁ። አዳምጧችሁ ሄዶ ረስቶ ምን ነበር ያልከኝ ዳዲ ድገምልኝ የሚላችሁ ልጅ ኦብቪየስሊ ኦዲተር ያደ በጆሮ አይገባው፣ ምናልባት በምስል ነው የሚገባው፣ ምናልባት በቃላት ነው። መድገም ምስል ከሳች ቃላት ተጠቅሞ ሄደ ትዛለህ። እንደውም ፍንትው ብላ የምትበራ መብራት ያለበት አጠገብ እሱ ጋር ስልክ ቁልፍ ስልክ ያለ ገብተዋል ማውራ እንዲህ ብላ የቆመችው መብራት ትዛለች፣ ወደ ላይ ነው የምታበራው። ምስል ከሳች ሲሆን ያስታውሳሉ። አለበለዚያ ቪዥዋሎች በቃላት ምናምን ምናምን የምታጫውቷቸዋል። ይሄ በቃላት ጨዋታ ይገባቸዋል። በአብዛኛው
የትዳር ጓደኛችሁን ብታዩ ተመሳሳይ አይደላችሁ። ምን እንደሆነ ገና ይጠናል። ኮርስ እየተጠና ያለ ሰው ነው፣ ግን ሲጠና ያው ቪዥዋል ነገር ይመስላል። እኔ ክነስተቲክ ነኝ፣ ከሞላ ጎደል ውዴ ክነስተቲክ አይመስለኝም። ቁንጥንጥ ማለታችን ሁልጊዜ መንቀሽቀሻችን ኢሮቴት ነው የሚያደርስ። ውጭ በሉ ውስጥ ያትጩሁ ነው። ቤት ውስጥ ብቸኛ ክነስተቲክ ያልሆነ እሱ ነው። እኛ ቤት ደግሞ ሁልጊዜ በእንቅስቃሴ ላይ ነው። ሁለቱም ልጆች እንቅስቃሴ ላይ ናቸው። እኛው የተረጋጉ ናቸው። በቃ እሱን ነው እንዳስቸጋሪ እየቆጠር ያለ ነው ራሳችን። ሰው ልጆቻችሁን በሚመቻቸው መንገድ በማስተማር ወደ መስመር ማምጣት ትችላላችሁ። ወደሚፈልጉት ነገር እንዲገባቸው የምትፈልጉትን ነገር ማስተማር ትችላላችሁ። በነገራችን ላይ 12 ደርሷል። አሁን ጥናቱ አጥንቶት 12 የመማሪያ መንገዶች አሉት። ግን ዋና ዋና ክፍል ውስጥ የምናየው ነው ያነሳሁላችሁ አራቱ። እነዚህ በጆሯቸው የሚገባቸው በአይናቸው የሚገባቸው ፊደል የሚፈልጉ እና ክነስቴቲክ የምንላቸው ጊዜ በእንቅስቃሴ ላይ ያሉት ምንላቸው። እነዚህ ልጆች የምንለይበት በጣም ብዙ ሜካኒዝሞች አሉ። ከእድገታቸው ጀምሮ ስታናግሯቸው፣ ስታሳዩቸው፣ ስታወሯቸው በዛ ፕሮሰስ ውስጥ ብዙ ልታውቁ የምትችሉበት መንገድ ይኖራል። ከሁሉ በላይ ግን እንደ ወላጅ እናንተ በትምህርት ቤት ውስጥ ፌይል እያደረጉ ያሉበትን እያሽቆለቆለ የመጣ ውጤታቸውን በማየት በምንድን ነው ምረዳው ብትሉ ልጆቹን ካያያዛቸው ያወሩ ሲሄዱ አሁን ኦዲተር የምንላቸው እያሉ እያነበቡ ነው የሚሄዱት። ካለ ቦታ ወደ አንድ ቦታ ይንቀሳቀሳሉ፣ ያወራሉ። ለራሳቸው ካልደገሙት አይሰማቸውም። ሰው ኦዲተሪ ለርነር እስኪ አፍን ዝም ብለህ ዘግተህ አንብብ ብትሏቸው ብለው አንብበው እንደጨረሱ ይረሱታል። የሚያስታውሱት በመንቀሳቀስ ውስጥ እየተንቀሳቀሱ ድምፃቸውን ከፍ አድርገው በማንበብ ሰው አንዳንድ ነገር ለእኛ ቤት ላይመች ይችላል። ለእኛ ቤት ማለት ለእኛ እድገት፣ ለእኛ አስተዳደግ፣ ለእኛ ማንነት። ወይ ምን አይነት ነህ? እኔ በአንተ ዘመን እንደዚህ አላደርግም ነበር፣ እኔ በአንተ ዘመን እንላለን። ግን አሁን ዘመኑ እንደ ልባቸው እንዲማሩ የሚፈቅድበት ስለሆነ እኛ በእነሱ ጫማ ገብተን የተሻለን እንዲማሩ ማድረግ ተምርበት መንገድ አንድና አንድ የሚመች ተናግሮ ማዳመጥ ነው። ስለዚህ ይሄ ቾክ ኤን ቶክ የምንለው ማለት ነው። እንጽፋለን፣ እናወራለን፣ እንጽፋለን፣ እናወራለን። ያላዩትስ በምን ያስታውሱ? የቲማቲሙ ኢሜጅ የሌላቸው እኔን አስተውላችሁኝ ከሆነ አንደኛ ነበር። በኋላ ምን አደረጉ? መጨረሻ ለምን በሉኝ፣ ስለማላስታውስ ሆነ። አንዱን እውነቴን እኮ ነው የምላችሁ፣ ሶስተኛው ድረስ አላስታውስም። ሶስተኛው እኔ ጽሁፍ ነው የምፈልገው፣ ኪነስቴቲክ እና ቀጥሎ ጽሁፍ ነው የምፈልገው። ሰው የተጻፈም ስላልሆነ እንደዚህ በተጽፎም ስላልቀረበልኝ ምንም አላስታውስም። ሲቀጥል ከህይወቴ ጋር ሪሌት ስለማላደርገው ምኑም ነገር አይመስጠኝም፣ አይያዝም። ክነስተቲክ የምንላቸው ተማሪዎች እነዚህ ሁልጊዜ በእንቅስቃሴ ላይ ያሉ ተማሪዎች ከህይወታቸው ካዛመዳችሁላቸው ይገባቸዋል። ስለዚህ ምሳሌዎቻችሁ እኔ ብር ብሰጥህ ወይም ብር አለህ ብለን ብናስብ ተያይዘን መርካቶ ብንሄድ በመሀል ሻይ እንጠጣለን፣ ልደት ኬክ ቤት እንገባና ኩኪስም እንበላለን፣ ግን አሁን ብለን ሳምሃው ኢንትረስት እንዲሰጣቸው ከህይወታቸው ጋር ካላዛመድ ነው እነዚህ ልጆች አየር ላይ ስለዚህ በእኛ በእኔ ቤት እኮ አስተምሬያለሁ። ለምንድን ነው አቶ ባዩ ያልመለሰልኝ? በጣም ተናድጄበታለሁ። አናድድም፣ እናድዳል። ሳቁበት ሁሉ ይላል እኮ አስተማሪ ምናምን እንላለን እኮ ሳቁበት። እንዴት እሺ፣ ጎበዝ የሆነ እጁን አንስቶ የሚመልስልኝ ይኸው ስናገር የነበረ ጎበዝ፣ አጨብጭቡለት። ግን ምን ስለሆነ ነው አቶ ባዩ ያልገባ? የመማሪያ መንገዱ ስላልሆነ ነው እንጂ እኮ በጽሁፍ ብሰጠው ምንድነህ? ከሞላ ጎደል ምን አይነት ተማሪ ነው? አሁን በጽሁፍ ብሰጠው ክነስተቲክ ከሆነ ማቴሪያሉን በእጅ የተሰራ በስፖንጅ የተሰራ አድርጌ ብሰጠው ወይም እውነተኛው ቢኖረኝ ተምሳሌት የሚሆን ባመጣለት እየተሻለ ይገባል። ሰው ዓለም የተሰራችሁ ለነማን ነው? ተናግሬ ማዳመጥ ነበረባችሁ። 40 ደቂቃ አውርቻለሁ፣ የት ሄደሽ ነው? አሜን። ይሄን ሁሉ ስናገር የት ሄደሻል? እኔ ጥሩ አስተማሪ አይደለሁም? ለምንድን ነው ክፉ አስተማሪ የምታሰኝ? ተናግሬያለሁ፣ እንዴት አይገባሽም እንላለን። ሁሉም ተማሪ እኩል በእግዚአብሔር አምሳል የተፈጠረ እኩል የመማር መብት ያለው ተማሪ ነው። ሁሉም ልጃችን እንደ ወላጅ እንደምታበላልጡ ደመነፍሴ ይነግረኛል። እኔም ወላጅ ስለሆነ በቃ ቶሎ የሚገባውን እናደንቃለን። ፎከስድ ናት፣ ትቀመጣለች፣ ይቀመጣል። አንቺ ራስሽን በቃ አትቀመጪ። እንደተቆነጠነትሽ ምን እንደ አስተማሪዎችሽ ምን ይሉሽ? 10 ጊዜ የምጠራው በአንቺ ምክንያት ነው እንላለን። ግን ሪሊ የሚማሩበትን መንገድ ልጆቻችንን አይተናል። ቆም ብለን ያንን ማየት ብንችል በእርግጠኝነት ለምነግራችሁ ሰክሰስፉል ማድረግ ልጆቻችንን እንችላለን። ጨርሻለሁ።